ሰላም እንዴት ናችሁ? በዛሬው ቪዲዮ products of vectors የሚለውን እናያለን። two different kinds of products of vectors አለ። በሁለት መንገድ ልናባዛቸው እንችላለን ቬክተሮችን በእናንተ ሌቭል። የመጀመሪያው ስኬለር ፕሮዳክት እንለዋለን። ሁለት ቬክተሮችን በስኬለር ፕሮዳክት ማባዛት። then the second one vector product ሁለት የተሰጡ ቬክተሮችን ቬክተር ፕሮዳክት በመጠቀምም ማባዛት እንችላለን። በዛሬ ቪዲዮ የመጀመሪያውን ፓርት እንይ ስኬለር ፕሮዳክት የሚለውን። ስኬለር ፕሮዳክት the scalar product of two vectors is when they are multiplied together to give a scalar quantity. The scalar product is also known as the dot product ይባላል። Suppose vectors A and B are given ብለን እንሰብ። እነዚህ ሁለት ቬክተሮች ተሰጠውናል ቬክተር A እና ቬክተር B የሚባሉ። then the scalar product of the two vectors can be written as የነዚህን ስኬለር ፕሮዳክት በዚህ ፎርም መጻፍ እንችላለን። ቬክተር ኤን ታመጡና ዶት ታረጋላችሁ በመሐከላቸው then ቬክተር ቢን ታመጣላችሁ። this is the scalar product of vector A and B. okay በመሐከላቸው ዶት ካስቀመጥን due to the presence of this dot እቺ ዶት በመኖሯ ምክንያት ይሄን ፕሮዳክት ምን እንለዋለን? ዶት ፕሮዳክት ይባላል። ወይም ስኬለር ፕሮዳክት አንዳንዴ ዶት ፕሮዳክት እንለዋለን ምክንያቱም በመሐከላቸው ያለችው ሲምቦል ዶት ስለሆነች። በዚህ ፎርሙ ስኬለር ፕሮዳክት ኦር ዶት ፕሮዳክትን መጻፍ እንችላለን ማለት ነው። ግን ትርጉሙ ምንድነው ነው? ከዚህ ጋር የምናየው A and B are vectors. ኦኬ ቬክተሮች ናቸው A እና B። ምን ማለት ነው? ማግኒቲዩድ አላቸው ዳይሬክሽንም አላቸው። but vector A dot vector B ካልን A dot B ካልን ሪዛልቱ ምንድነው? ስኬለር ኳንቲቲ ነው። ስኬለር ነው። ኦኬ በቁጥር ብቻ የሚገለጽ ነው የሚሆን ማለት ነው። ይሄ ዋናና አስፈላጊ ሐሳብ ነው። ኦኬ ቬክተር A እና ቬክተር B they are vectors but the dot product of vectors A and B becomes a scalar quantity. ስኬለር ነው የሚሆን ሪዛልታቸው። ይሄንን ይመስላል ሁለት ቬክተሮች ዶት ፕሮዳክት ያጻጻፍ ስርዓቱ። ቴክስታችሁ ላይ ይሄ ነው ተቀምጧል። the scalar product of two vectors is defined as this is in component form ስለሆነ በሌላ ቪዲዮ እንመጣበታለን። ይሄንን አልፈነው እንሂድና በኔክስት ቪዲዮ እንመለስበታለን። suppose vectors A and B ተሰጠውናል እንበል and also the angle theta between the two vectors ቢታወቅ በደንብ እናብራራው። ይሄን ቬክተር A እና ቬክተር B የሚባሉ ሁለት ቬክተሮች ቢሰጥ and the angle between the two vectors አብሮ ቢሰጥ ዶት ፕሮዳክታቸውን ወይም ስኬለር ፕሮዳክታቸውን የሁለቱን ቬክተሮች እንዴት ነው ማገኝ ነው? የሁለቱ ቬክተሮች ዶት ፕሮዳክት እንደዚህ ይሆናል። ቬክተር A ዶት ቬክተር B is equals to magnitude of vector A times magnitude of vector B times cos theta. This is the general definition for the dot or scalar product of two vectors. okay ይሄንን ይመስላል ስኬለር ፕሮዳክት። ሁለት የተሰጡ ቬክተሮችን በስኬለር ፕሮዳክት ስናባዛ በዚህ መልኩ መስራት እንችላለን። ይሄን ግን መቼ ነው የምንጠቀም? ከላይ እንዳልኳችሁ ቬክተር A ቬክተር B ቢሰጡ and the angle between the two vectors የሚታወቅ ከሆነ we can use this general formula to determine the scalar product of two vectors vector A and vector B የተባሉትን ማለት በዚህ መልኩ ማስላት እንችላለን። ወይም ደግሞ በሌላ መንገድ A dot B ቢታወቅ magnitude of A magnitude of B የምናውቀው ከሆነ ወይም የምናሰላው ወይም በሌላ አነጋገር ቬክተር A እና ቬክተር B በኮምፖነንት ፎርም ቢሰጡን ይሄን በመሐከላቸው ያለውን አንግል ማስላት እንችላለን። እንዴት አድርገን? cos theta is equals to ትላላችሁ vector A dot vector B divide by magnitude of A times magnitude of B አርገን the angle between the two vectors ማስላት እንችላለን ማለት ነው። ይሄንን ፎርሙላ መቼ ነው የምንጠቀም? ሁለቱ ቬክተሮች በኮምፖነንት መልኩ ከተሰጡን በኮምፖነንት ፎርም ካወቅናቸው ወይም ከተሰጡ በዚህ ፎርሙላ መሰረት the angle between the two vectors ማግኘት እንችላለን ማለት ነው። this is the general definition ነው። ወደ ቴክስታችሁ ሐሳብ ስንመጣ
እዚህ ጋር እንደምታዩት the scalar product can also be expressed as vector a dot vector b is equals to magnitude of a times magnitude of b times cos theta where vertical var on both side ተደርጎ a በመሃል ያለችው magnitude እንደማለት ነው። bም እንደዛው are the magnitudes of vectors a and b ናቸው respectively and theta is the angle between the two vectors theta ምንላት በሁለቱ ቬክተሮች መካከል ያለ አንግል ነው። by rearranging this equation እዚህ ጋር መድረስ እንችላለን። እሱን አይተናል ማለት ነው። ወደ ሌላኛው ሐሳብ ስንመጣ we can also use the scalar product to work out the scalar projection of one vector onto another vector ይላል። ስኬላር ፕሮዳክትን በመጠቀም አንድን ቬክተር ወደ ሌላኛው ቬክተር ፕሮጀክት ማድረግ እንችላለን። ይሄ የስኬላር ፕሮዳክት ጂኦሜትሪካል ሐሳቡ ነው። ጂኦሜትሪካሊ ወስደን ስኬላር ፕሮዳክትን ምን ማለት ነው ስንል ይሄንን ያብራራልናል ወይ ያሳየናል። ሶ ሁለት ቬክተሮችን ልውሰድና ፕሮጀክሽን ማለት ምን ማለት እንደሆነ እንይ። ሌትስ ኮንሲደር these two arrows እንውሰዳቸውና ይሄንን ቬክተር a ልበለው፣ ይሄኛውን ደግሞ ቬክተር b እንበለው። then ምንድነው ማግኘት የፈለኩ projection of vector a on b ነው ማግኘት የፈለኩ። ሲጻፍ እንደዚህ ነው። ምንድነው ፕሮጀክት የምናደርግ a በb ሳይድ ፕሮጀክት አርጉት እንደማለት ነው። projection of a on b የምናስቀምጠው በዚህ ፎርም ነው። ስለዚህ ምን ማለት ነው projection of a on b ማለት ወይም ስኬላር ፕሮዳክት ትርጉሙ ምንድነው ጂኦሜትሪካል ሚኒንጉ ምንድነው ወደሚለው ይዞን ስለሚሄድ ነው ይሄንን ያመጣሁት። ስኬላር ፕሮዳክትን ጂኦሜትሪካሊ ዲፋይን ለማድረግ ሁለቱ የተሰጡ ቬክተሮች ይሄንና ይሄን ቴል ቱ ቴል እናያይዛቸዋለን። እሱን ስናረግ ይሄንን ይመስላል። ኦኬ this one is vector a ብለናል። this one is vector b እዚህ ጋር መጣችሁ ብታዩ ቴል ቱ ቴል ነው የተያያዙት። then ምንድነው አስላ የተባልኩ projection of vector a on b vector a በb ሳይድ ፕሮጀክት ስናረገው ምን ይመስላል ስንጽፈው በዚህ መልኩ ብለናል። projection of vector a on b ለመፈለግ ከa ሄድ ላይ ተነስቼ ወደ b perpendicular ላይን እሰራለሁ። እንደዚህ እንደማለት ነው። look this one is a perpendicular line from the head of vector a to vector b ይሄ በነጭ ሳልኩት broken line ከb ጋር 90 ዲግሪ ፎርም አድርጓል። this is 90 ዲግሪ okay look አሁን ሁለቱ ቬክተሮች ቬክተር a እና ቬክተር b ከተያያዙበት ቦታ ጀምረን እስከዚህ perpendicular line bisect የሚያደርገው እስኪቆርጠው ድረስ ያለው ላይን ሌንግዝ ማስላት እንችላለን በቀላሉ በጂኦሜትሪ። ይሄ አሁን ማስቀምጠው ማለት ነው the magnitude of this line becomes ምን ይሆናል magnitude of vector a times cos theta ይሆናል። theta ማለት the angle between vector a and vector b ብንሰጥ ማለት ነው። ኦኬ theta ምንላት በa እና በb መካከል ያለች አንግል ነች። then በዚህ ፎርም መሰረት የቬክተር a in the direction of b ማግኘት እንችላለን። ስለዚህ ከዚህ ባየነው ሐሳብ መሰረት projection of vector a on vector b ማለት magnitude of vector a times cos theta ማለት ነው። ኦኬ this is the main point geometrical meaning of scalar product የምንለው ይሄንን ነው ማለት projection of one vector on the other vector ማለት ይሄንን ይመስላል። ከዚሁ ላይ projection of vector b on vector a ፈልጉ ብንባል ምንድነው የምታረጉ magnitude of vector b times cos theta this is projection of b on a ምን ማለት ነው? እዚህ ዲያግራም እንደምናየው ይሄ ነበር a በb ሳይድ ስናረገው ወይም በb ሳይድ ስናስተኛው ምን ያህል ነው መጠኑ ማለት ነው projection of vector a on b ኦኬ ይሄ የነበረ ቬክተር ይሄ b ቢሆን ወደ b ማስተኛት አመጣን ማለት ነው። ይሄንን ሳይድ ያክላል። ይሄ ደግሞ by using Pythagoras theorem ይሄን ሳይድ from the origin to this point ማስላት እንችላለን። ምን ብለን magnitude of vector a times cos theta ብለን ማግኘት እንችላለን። እሱ ምን እንለዋለን projection of vector a on vector b ይሄን ጀነራል ፎርሙላ አመጣናል ቅድም projection of one vector on the other vector ያየነውን ኮንሰፕት በመጠቀም ስኬላር ፕሮዳክትን ዲፋይን ስናረገው a.b ማለት the magnitude of vector a እዚህ ጋር የምታዩት
multiplied by the component of vector b in the direction of a ማለት ነው። ይሄ እንዳለ absolute value of vector b times cos theta ማለት the magnitude of vector b in the direction of a እንደማለት ነው። ይሄ እዚህ ጋር ያስቀመጥኩት ማለት ነው። ስለዚህ ስኬላር ፕሮዳክትን ዲፋይን ስናደርገው the magnitude of vector a multiplied by the magnitude of the component of b in the direction of a አድርገን ዲፋይን ማድረግ እንችላለን። ይህንን ይመስላል ቬክተሮቹ እና the angle between the two vectors ከታወቀ በዚህ ጀነራል ፎርሙላ በመጠቀም ማስላት እንችላለን። ወደ ቴክስቱ ሐሳብ ስንመጣ the projection of vector a onto b is given by ይህንን ይመስላል absolute value of a times cos theta absolute value of a ማለት magnitude of vector a times cos theta እንደማለት ነው። ማን ነው አሁን ፕሮጀክት የተደረገ ቬክተር a ነው። ወደ ማን ነው ፕሮጀክት ያደረግነው? ወደ ቬክተር b ማለት ነው። ይሄንን ስንጽፈው ይሄንን ይመስላል projection of vector a on b ነው። እንደዚህ አድርገን ማስቀመጥ እንችላለን በቴክስታችሁ መሰረት። ይሄ የሚያመለክተው projection of vector a in the direction of vector b ነው። በዚህ መልኩ ኳልኩሌት ማድረግ ትችላላችሁ ማለት ነው። ምንድን ያደረኩ magnitude of vector a times cos theta the angle between the two vectors በዚህ ዲፊኒሽን መሰረት vector a dot vector b is equal to magnitude of vector a times magnitude of vector b times cos theta ባልነው ዲፊኒሽን መሰረት ሶስት ስፔሻል ኬዞችን እንይ። አንደኛ theta is equal to 0 ዲግሪ ሲሆን the angle between the two vectors 0 ዲግሪ ማለት ነው ሁለቱ ቬክተር a parallel with vector b ሲሆን ማለት ነው። ኦኬ parallel ከሆኑ ዶት ፕሮዳክታቸው ምን ይመጣል? ይሄ በጣም አስፈላጊ ነው። ስለዚህ a dot b is equal to magnitude of vector a times magnitude of vector b times cos theta ነው። ቴታን ደግሞ 0 ዲግሪ ብለናታል። cos 0 ዲግሪ ታደርጋላችሁ። cos 0 ዲግሪ ስንት ነው የሚመጣ? ሁል ጊዜ አንድ ስለሆነ vector a dot vector b ሲምፕሊ ምን ይመጣል? magnitude of a times magnitude of b ይመጣል ማለት ነው። ይሄ የሚሆን መቼ ነው? ሁለቱ ቬክተሮች ፓራላል ከሆኑ ወይም the angle between the two vectors 0 ዲግሪ ከሆነ ይሄንን ይመስላል። ሁለተኛ theta is equal to 90 ዲግሪ ከሆነ ወይም ቬክተር a እና ቬክተር b perpendicular with each other ከሆኑ በመሐከላቸው ያለው አንግል 90 ዲግሪ ሲሆን ዶት ፕሮዳክቱ ምን ይመጣል? የሁለቱ ቬክተሮች የሚለውን እንይ። a dot b በዲፊኒሽናችን መሰረት is equal to magnitude of vector a times magnitude of vector b times cos theta ብለናል። እቺ ቴታ ግን ስንት ብለን አስበናል? 90 ዲግሪ ቢሆን 90 ዲግሪ so cos 90 ዲግሪ ሁል ጊዜም 0 ነው ይመጣላችሁ። 0 times any magnitude become 0 ስለሆነ a dot b is equal to 0 ይሆናል ማለት ነው። ይሄ የሚሆን መቼ ነው? ሁለቱ ቬክተሮች a and b ፐርፐንዲኩላር ሲሆኑ ወይም ኦርቶጎናል ሲሆኑ እንላለን ማለት ነው። ኦርቶጎናል ከሆኑ ሁለቱ ቬክተሮች ዶት ፕሮዳክታቸው ሁል ጊዜም 0 ነው የሚመጣ ፐርፐንዲኩላር ከሆኑ እንደማለት ነው። ኦርቶጎናል ማለት ፐርፐንዲኩላር ወይም በመሐከላቸው ያለው አንግል 90 ዲግሪ ከሆነ። ሶስተኛ if theta is equal to 180 ዲግሪ ቢሆን ኦኬ በቬክተር a እና በቬክተር b መካከል ያለው አንግል 180 ዲግሪ ከሆነ ዶት ፕሮዳክታቸው የሁለቱ ቬክተሮች ምን ይሆናል የሚለውን እንይ። ቬክተር a dot vector b is equal to magnitude of vector a times magnitude of vector b times cos theta እናደርጋለን ዲፊኒሽኑን በመጠቀም but this theta ስንት ተብለናል አሁን? ወይም ምን አድርገን እየወሰድነው ነው? በሁለቱ ቬክተሮች መካከል ያለውን 180 ዲግሪ ቢሆን እያልን ነው። ስለዚህ 180 እዚህ ጋር ታስቀምጣላችሁ ማለት ነው። then cos 180 ዲግሪ ሁል ጊዜም -1 ነው የሚመጣ። በዚህ ምክንያት ቬክተር a dot vector b is equal to minus magnitude of vector a times magnitude of vector b ይሆናል ማለት ነው። እችን ማይነስ ማስቀመጥ እንዳትረሱ። መቼ ነው ይሄ የሚሆን?
the angle between vector A and vector B 180 ዲግሪ ሲሆን ምን ማለት ነው? ሪዛልቱ ኔጌቲቭ ነምበር ነው፣ ኔጌቲቭ ስኬለር ይመስጣችኋል ማለት ነው። ወይም ሪዛልታችሁ ስትገልጹ ኔጌቲቭ መሆን አለበት፣ ምክንያቱም cos 180 ዲግሪ -1 ስለሆነ። በዚህ ጊዜ ቬክተር ኤ እና ቬክተር ቢን ምን አይነት ቬክተሮች ናቸው እንላለን? አንቲ ፓራላል ይባላሉ። አንቲ ፓራላል ቬክተርስ እንላቸዋለን ማለት ነው። ኦኬ means they are parallel but one vector points in the opposite direction to the other one። እንደዚህ አይነት ቬክተሮች ማለት ነው። ቬክተር ኤ ለምሳሌ ወደዚህ ፖይንት የሚያደርግ ከሆነ ቬክተር ቢ በኦፖዚት ዳይሬክሽን ኦፍ ኤ ፖይንት ያደርጋል። ሶ በእንደዚህ አይነት ቬክተሮች መካከል ያለ አንግል ስንት ዲግሪ እንለዋለን? 180 ዲግሪ ወይም ጄነራል ስማቸው አንቲ ፓራላል ቬክተርስ እንላቸዋለን። ሌላው ሐሳብ ቴታ ምለው the angle between vector A and vector B በ90 ዲግሪ የሚያንስ ከ0 ዲግሪ የሚበልጥ ከሆነ ስኬላር ፕሮዳክቱ ምንድነው የሚሆን የሚለውን እንይ። ቬክተር A እና ቬክተር B አሉን። the angle between the two vectors በዚህ ሬንጅ ቢሆን ወይም በማትማቲክስ acute angle ቢሆን A dot B ምን ይሆናል? በዲፊኒሽኑ መሰረት magnitude of vector A times magnitude of vector B times cos theta ታደርጋላችሁ። አሁን ቴታ in this range ነው በ0 እና በ90 ዲግሪ ስለሆነ በ0 እና በ90 ዲግሪ ደግሞ cos theta ሁል ጊዜ ፖዚቲቭ ነው የሚመጣ። ኦኬ always ፖዚቲቭ ነምበር። ለምሳሌ 30 ዲግሪ ቢሆን 45 ዲግሪ ቢሆን 60 ዲግሪ ቢሆን 65 ዲግሪ 75 70 ቢሆኑ እነዚህ በ0 እና በ90 ያሉ ናቸው። ሁል ጊዜም cos theta ለነዚህ አንግል ብታሰሉለት ፖዚቲቭ ነው የሚመጣ። ስለዚህ በዚህ ጊዜ A dot B ሁል ጊዜ ምን ይሰጣችኋል? ሪዛልቱ ፖዚቲቭ ነምበር ነው የሚሰጣችሁ፣ ፖዚቲቭ ስኬለር ነው። the angle between vectors A and B acute angle ከሆነ ምን ማለት ነው? በ0 እና በ90 ዲግሪ ከሆነ ዶት ፕሮዳክቱ የሚሰጣችሁ ሪዛልት ፖዚቲቭ ነምበር ነው። ሌላው ቴታ አሁንም በ180 ዲግሪ እና በ90 ዲግሪ መካከል ሲሆን ምን ይሆናል ነው? ኦኬ ቴታ ምላት አንግሏ the angle between vector A and vector B ነው። ኦኬ ቴታ ምለው በሁለቱ ቬክተሮች መካከል ያለ አንግል ነው። ግን ኦብቲዩስ አንግል ቢሆን ምን ማለት ነው? በ90 እና በ180 ዲግሪ መካከል ከሆነች ቴታ ኦብቲዩስ አንግል እንለዋለን። በዚህ ጊዜ ዶት ፕሮዳክታችን ምን ይሆናል? በሁለቱ ቬክተሮች መካከል ቬክተር A dot vector B is equals to magnitude of vector A times magnitude of vector B times cos theta ታደርጋላችሁ። በት እቺ ቴታ ምላት በዚህ ሬንጅ ውስጥ ብትሆን በ90 እና በ180 ዲግሪ 100 120 130 95 170 እንደዚህ አይነት አንግሎች ብትሆን ይሄ A dot B ሪዛልቱ ምንድነው የሚመጣላችሁ? ስኬላር ነው፣ ግን ኔጌቲቭ ስኬላር ነው የሚሰጣችሁ። ሪዛልት መጨረሻ ላይ የምታገኙት ኔጌቲቭ ቁጥር ነው የምታገኙት። ኦኬ ይሄንን ይመስላል አንግል በ180 እና በ90 ዲግሪ ሲሆን። ይሄ ቴክስታችሁ ላይ የወሰድኩት ወርድ ነው። ኦርቶጎናል at right angles ይላል። when two vectors are at right angles to each other they are said to be orthogonal። right angle triangle በመሐከላቸው ካለ ኦርቶጎናል እንላቸዋለን። ኦኬ assume this is vector A ውሰዱ። ቬክተር A ነው ብላችሁ ይሄኛውን ቬክተር B ነው ብለን እንውሰድ። then tail to tail ላይ ያይዛቸውና እንየው። tail to tail ቬክተር A እና ቬክተር B ስናያይዛቸው እዚህ ጋር እንዳለው ይሆናሉ። then this is right angle triangle። ስለዚህ A dot B በዲፊኒሽኑ መሰረት ቅድም እንዳየነው magnitude of vector A times magnitude of vector B ታረጉና cos theta ታረጋላችሁ። ግን እቺ ቴታ 90 ዲግሪ ነች። 90 ዲግሪ cos 90 0 ስለሆነ 0 times any magnitude ሁል ጊዜም 0 ነው የሚመጣ ብለናል። then ሁለት ቬክተሮች ኦርቶጎናል ከሆኑ እዚህ እንዳለው ፒክቸር ከሆኑ ዶት ፕሮዳክታቸው ወይም ስኬላር ፕሮዳክታቸው ሁል ጊዜም 0 ነው የሚመጣው። ኦኬ 0 የሚለው ምንን ያሳያል? ቬክተር ኤን በቢ ዳይሬክሽን ማምጣት አልችልም። ኦኬ ወይም vector A does not have any component in the direction of vector B እንደማለት ነው። and vice versa። ኦኬ vector B ወደ A side ፕሮጀክት ማድረግ አልችልም። A ወደ B ፕሮጀክት ማድረግ አልችልም። B ወደ A ፕሮጀክት ማድረግ አልችልም። መቼ? ፐርፔንዲኩላር ከሆኑ።
የዛሬው ቪዲዮ ይሄንን ይመስላል። የመጀመሪያ ፓርቱን ነው በስኬለር ፕሮዳክት ያየን። ኔክስት ቪዲዮ ሁለት ቬክተሮች በኮምፖነንት ፎርም ሲሰጥ እንዴት ነው ስኬለር ፕሮዳክታቸውን የምናሰላ የሚለውን እናያለን። ኤኒ ጥያቄ አስተያየት ካላችሁ ልጽፉልኝ ትችላላችሁ። የምታዩት ልጆች ለጓደኞቻችሁ ሼር አድርጉት። ኦኬ ብዙ ነገር ትማሩበታላችሁ ብዬ ተስፋ አደርጋለሁ። ከተጠቀማችሁ አዎ ጠቅመውናል በሉ። አመሰግናለሁ።